ሻሎም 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 እንዴት ናችሁ? የጌታ የአባት ብሩካን ሰላም እና ጸጋ ባላችሁበት ቦታ ላይ ይደርሳችሁ። እኔ ሰላም ነኝ። የሰላም አለቃ የሰላም ጌታ እግዚአብሔር ሁላችን ጋር ሆኖ ጸጋና ምሕረቱን አብስቶልን ይህንን ጊዜ ስለሰጠን እጅግ አድርገን አምላካችን እናመሰግናለን። እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት ፈልጋለሁ። ይሄ በዓል አንዳንድ ጊዜ በጣም ይገርመኛል፣ በዓለም ዙሪያ ላይ ይከበራል፣ ግን በሌላ ግርግር ተተክቷል ይሄ በዓል ማለት ነው። ግን ዋናው ጉዳዩ የጌታችን ኢየሱስ ክርስቶስ መወለዱን ታሳቢ ተደርጎ ብዙ ነገር ይደረጋል። ግን ዋናው እኛ ክርስቲያኖች ማክበር ያለብን ጌታ ኢየሱስ ክርስቶስ ከዘመናት በፊት እግዚአብሔር አምላክ አባታችን ለሰው ልጅ ማዳን ጥበቡን የገለጠበት ቀን ስለሆነ እኛ ከማንኛውም የዓለም ህብረተሰብ ክፍል በላይ ይሄን ለኛ ትርጉም አለው ማለት ነውና በቀላል የምናይ ጉዳይ አይደለም እና በሌላ የሚሸፈን ጉዳይም አይደለም። በገና አባት የሚሸፈን ጉዳይ አይደለም። ክርስቶስ ነው የገና አባት፣ እሱ ነው። የሚገርማችሁ ኢየሱስ ክርስቶስ ሲወለድ ጌታ ለመሆን አይደለም፣ ኦልሬዲ ጌታ ሆኖ ነው የተወለደው። የሚገርማችሁ ሌሎች በዓለም ላይ በታሪክ የምናውቃቸው እኛ ራሳቸውን እንደ ታላቅ ነገር ወይ ደግሞ እንደ ንጉስ ወይ ደግሞ እንደ ጌታ ለማየት እና ለማስባል ያደረጉት ሁሉ የሚገርም ነው እና እነሱ ተወልዶ ያደጉ ምናምን ናቸው ይህን ማድረግ ያገኙት። ጌታ ኢየሱስ ክርስቶስ ግን ጅማሬም ፍጻሜም ስለሆነ ይሄንን መወለዱን ተወልዶ አድጎ አይደለም ጌታ ለመሆን የተወለደው፣ ጌታ ለመሆንም አይደለም የመጣው እና ኦልሬዲ ጌታ ነው እና ኢየሱስ ጌታ ነው። እኛ ኢየሱስ ክርስቶስን የምናመልከው የምናውቀው ኦልሬዲ ጌታውን ጌታ አስቀድሞ ዮሐንስ እንዳለው ያለ ምንም አለመሸፈን ወይ ደግሞ ያለምንም ጥርጥር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ እንዳለው ዮሐንስ በጣም ግልጽ ነው እና እግዚአብሔር አስቀድሞ የነበረው ነው ተወልዶ አሁን የመጣ ወይ ደግሞ ገና ሕፃን ሆኖ አድጎ ጌታ ለመሆን አይደለም ማለት ነው እና ይሄ በጣም ጥልቅ የሆነ የቴዎሎጂ እውቀት ሳይጠየቅ ማንኛውም ሰው መመርመር የሚችል ጉዳይ ነው እና ኢየሱስ ጌታ እሱም የሆነው መድኃኒት ተወልዶላቸዋል ነው ተባለ። መድኃኒት ነው ኦልሬዲ ተወለደው እንጂ በእውቀቱ አድጎ ተምሮ መድኃኒት ለመስጠት አይደለም። ኦልሬዲ መድኃኒት የሆነ ጌታ ነው ተወለደልን። በዚህ በጣም እጅግ ጌታን እናከብረዋለን፣ እግዚአብሔርን እናከብረዋለን እና ዛሬም በዚህ ጉዳይ ላይ ከሉቃስ ወንጌል ምዕራፍ 2 ከቁጥር 8 ጀምሮ እስከ 15 ያለውም በአጠቃላይ ደስ የሚል ነገር አለና አንዳንድ ጉዳዮችን አይተን ጌታ ለምን ምክንያት ሰው መሆን እንዳስፈለገ እና ወደዚህ መጥቶ ደግሞ ለእኛ ያደረገውና እሱን እንድናስብ ነው የምፈልገው እና ኢየሱስ ክርስቶስ ወደዚህ ምድር የመጣው ዋነኛ ጉዳይ ለእኛ ክዳኑን የሚያስብ አምላክ ስለሆነ ነው። ክዳኑን የማይረሳ የተናገረውን የማይረሳ የሚያደርግ አምላክ መሆኑን ለማሳየት ነው። የሶስት ልጆችን ብዙ ሰዎች ምን ይላሉ? እግዚአብሔር ዓለምና ዓለም የሞላውን ሁሉ ለመስራት የፈጀውን ጥበብ በላይ እግዚአብሔር ለሰው ልጆችን አንድ የሰው ልጆችን ለማዳን የተጠቀመው ጥበብ ይበልጣልና ይባላል ነው። በጣም ይገርማል። እግዚአብሔር ሰማይና ምድርን ለመስራት ወይ ደግሞ እዛ ውስጥ የሞላውን ሁሉ ለማበጀት የፈጀው መጽሐፍ ቅዱስ ላይ እንደምናየው ሰዎች ብዙ ሰዎች ብዙ ቪው ቢኖራቸውም በስድስት ቀናት ውስጥ ነው ሁሉ ነገር ያጠናቀቀው። ግን የሰው ልጅ ለማዳን
የጠፋውን የሰው ልጅ ለማትረፍ ወይ ደግሞ ሪንዴም ለማድረግ ወይ ደግሞ የራሱን ለማድረግ የተጠቀመበት ጥበብና ጊዜ በጣም ረጅም ነው። ከአዳም ጀምሮ እስከ ኢየሱስ ክርስቶስ ባለው ትውልድ ሀረግ ማየት እንችላለን። በዛ አልፎ ደግሞ በዚች ዓለም ላይ በሚታወቀው የጥበብ አይነት ሳይሆን ለየት ባለ መልኩ ነው የእኛን ማዳን የተከናወነው ማለት ነው። የሚገርማችሁ ይሄ መሰረት ነው ማለት ይሄ ልደት በጣም ልደት ባይኖር አሁን ትንሣኤ አይኖርም። ለሄዳችን ክፍያ የሚሆን በግ የለም ማለት ነው። የሚገርማችሁ እና ልደቱ በጣም ከባድና ሚዛን የሚሰጠው ጉዳይ ነው ማለት ነው። ያለመንገራገር ማቴዎስ እንደተናገረው በጣም ምንድን ነው ያለው? አማኑኤል ነው ያለው ማለት አማኑኤል ነው። አማኑኤል ማለት እኮ በጣም እከሌን እኛ ጋር ነበረ ለማለት ስትጠቀሙበት የምትጠቀሙበት ቃል ነው ማለት ነው። እግዚአብሔር ከእኛ ጋር ነበረ እንደማለት ነው። የሚገርማችሁ የተከናወነው ነገር ብናየው ጌታ ኢየሱስ ክርስቶስ ሲወለድ በጣም ትላልቅ ነገሮች ነው የተከናወኑት። በዛው ምድር መንጋቸውን በሌሊት የሚጠብቁ ሜዳ ያደሩ እረኞች ነበሩ። የሚገርማችሁ እነዚህ እረኞች ዝም ብሎ የገቡ አይደሉም። በግ ነው የሚጠብቁት። በጎቹ ደግሞ መስዋዕት የሚሆን እና ለቤተ መቅደስ የሚቀርብ በጎች ናቸው የሚጠብቁት እንጂ ዝም ብሎ እረኞች ነበሩ ለማስባል አይደለም። መጽሐፍ ቅዱስ ይህንን ያስገባው እረኞች በግ ለቤተ መቅደሱ የሚቀርብ መስዋዕት በግ ነው እየጠበቁ የነበሩት። እና ምን ሆነ መሰላችሁ? አሁን የሚጠብቁት በግ ሌላ በግ፣ እውነተኛው የሆነ በግ፣ አንጸባራቂ ይሄ ሻዶ ሳይሆን እውነተኛ ኢሜጅ ተገልጧል ነው ያለው ነበሩ። እነሆ ጌታ መልአክ ወደ እነሱ ቀርቦ ጌታ ክብርም በዙሪያቸውን አበራ፣ ታላቅ ፍርሃትም ሆነ። ይላል የሚገርማችሁ በዛች ሌሊት እነሱ ነግቶ በሚጠብቁበት በጎቻቸው የጌታ መልአክ ቀርቦ በዙሪያችሁ ደግሞ ታላቅ ብርሃን። የሚገርማችሁ የማን ልደት ላይ ነው የሆነው? የጌታችን ኢየሱስ ክርስቶስ ልደት ብቻ ላይ ነው መላእክቶች ተገኝቶ የምስራች የተነገረለት ልጅ ይወለዳል የተባለ ጌታ ይወለዳል የተባለው አንድና አንድ በዓለም ዙሪያ ያለው ማንኛውም የሃይማኖት ተከታይ ወይ ደግሞ የሃይማኖት መሪዎች አሉ። ሃይማኖት መሪዎች እንዲህ ሆኖ ታሪካቸው የተተረከ አንድም ሰው አልነበረም። እና ሌሎቹ ከሆነ ቦታ ነው የተነሱ፣ ከንግድ ቦታ የተነሱ አሉ። እንደ ሙሐመድ አሁን የእስልምናን ሃይማኖት ያስፋፋው ማለት ነው፣ ከንግድ ቦታ የወጡ። ግን ኢየሱስ ክርስቶስ ሲወለድ ራሱ ማለት ነው መላእክቶች ከዘመናት በፊት ደግሞ ስለሱ የተነገረው ትንቢት ጠብቆ በጊዜው ሲወለድ ደግሞ መላእክቶች ተገልጦ ያንን አረጋግጦ ነው መወለዱንም ያበሰሩት። እና ይሄ ለየት ያደርጋል ማለት ነው። ጌታችን ኢየሱስ ክርስቶስ እንደ ቀላል ወይ ደግሞ እንደ አንድ ተራ ሰው እንደተወለደ አይደለም። እንደ ተራ ሰው ተወልዶ አይደለም ጌታችን ኢየሱስ ክርስቶስ፣ እንደ ማንኛውም ሰው አይደለም አወላለዱ ራሱ። እና መላእክቶች በመላእክቶች ምስክርነት የታጀበ ነገር ነው። እና ጌታ ኢየሱስ ክርስቶስን ለየት ያደርጋል ማለት ነው። እና እነሆ ጌታ ቀርቦ ታላቅ ብርሃን ሆነ። መልአኩም እንዲህ ያላቸው እነሆ ስሙ፣ የሚገርም ነው። እነሆ ለአንድ ወገን አይደለም፣ ለቤተሰብ አይደለም፣ ለቀበሌ አይደለም፣ ለሕዝብ ሁሉ በምድር ላይ ላሉ ሕዝብ በሞላ የሚሆን ታላቅ ደስታ የምስራች እነግራችኋለሁ አለ። የሚገርማችሁ ይህንን ታላቅ ደስታ የሰሙት እረኞች ናቸው፣ የታደሉ እረኞች። እነሱ ሲጠብቁ የነበረው ይህንን ነው ማለት ለመስዋዕት የሚሆን በግ እየጠበቁ የነበሩ እረኞች
ታላቅ ለህዝብ ሁሉ ይሁን ለመንደራቹ አይደለም ወይ ደሞ ከዛ ገሊላ ቢገኙ የዳውት መንደር ወይ ደሞ ለየሆነ ቦታ የሚሆን ወሬ አይደለም የሰሙት ምስራች አይደለም የየሆነ ትንሽ ምስራች አይደለም የሰሙትና ታላቅ ደስታ ለህዝብ ሁሉ የሚሆን ለሚሆን ነው ምስራች የሰሙት ኢየሱስ ክርስቶስ ለአንድ ወገን አይደለም ወይ ደሞ ለአንድ ቀበሌ ሰፈር መንደር አይደለም ደሞ ለቤት ሰው አይደለም ተወለደውና ለእናቱ ለማርያምና ለዮሴፍ አይደለም ተወለደ ለዓለም ሁሉ የሚሆን የምስራች ነገር ነው የሆነው ይሄ የሚሆነው ነገር እሱ ነውና አትፍሩ አሁንም ለነግራችሁ የሚፈልጉ ይሄን ነው ለህዝብ ሁሉ የሚሆን ታላቅ ደስታ ለአንድ ወገን አይደለም ለአንድ ህዝብ አይደለም ለህዝብ ሁሉ በዓለም ዙሪያ ያሉት ህዝብ ሁሉ የሚሰሙ መስማት የሚገባቸው ዜና ይነግራቸዋል ምስራች ይነግራቸዋል ነው ያለው መልአኩ ዛሬ ያለ ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ የሆነ ተወልዶላችኋል በቃ አለቀ ኢየሱስ ጌታ ነው ምንለው አድጎ 33 አመት ተኩል በኋላ መስዋዕም ራሱን ለኃጢያታችን በዛነት ሰጥቶ ድል አርጎ ከተነሳ በኋላ ጌታ ተብሎ ተሰየመ አይደለም ጌታ ኢየሱስ ክርስቶስ ወይ ደግሞ ከትንሳኤ በኋላ ተሰጠው ስም አይደለም ይሄ ጌታ የሚሉ ማዕረግ ያገኘው ገና ልጅ ሳለ ገና ህፃን ሳለ ገና የተወለደ ዛሬ የተወለደ ልጅ ወንድ ልጅ እሱ ነው ጌታ ተባለው ኢየሱስ ጌታ ነው በእውነት እሱ ነው ዛሬ በዳዊት ከተማ የሚወለደው እሱ መድኃኒት ሊሰጣቸው አይደለም ራሱ መድኃኒት የሆነ ጌታ ተወልዶላቸዋል እርሱ ማን ነው ሲባል ክርስቶስ የተቀባ መሲ የሚጠበቀው አባቶቻቸው የሚጠብቁት ነቢያት ስለሱ የተናገሩት መጽሐፍ ስለሱ ለሱ ተጻፈው መጽሐፍ የሚያወሩት ያ ክርስቶስ መሲ የሆነ ጌታ ተወልዶላችኋል ከዚህ በላይ ምንም ነገር የለም ክርስቶስ መሲሁ ነፃ የሚያወጣው ከኃጢአት ባርነት ነፃ የሚያወጣው ከኃጢአት ቀንበር ነፃ የሚያወጣው ከዓለምነት ወደ እግዚአብሔር ልጅነት የሚያመጣ መንገድ የሆነ እሱ ክርስቶስ ተወልዶላቸዋል ይሄ የተባለው ለነሱ አይደለም ለመጀመሪያ ማየት ይገባናል ለህዝብ ሁሉ የሚሆን ነው ለህዝብ ሁሉ የተወለደው ይሄ ነው ማለት ነው ለእረኞች አይደለም ይሄ ምስራ እነግራቸዋለሁ ይህንን ምስራች ለህዝብ ሁሉ የሚሆን ምስራች ጌታ መድኃኒት የሆነው ዛሬ በዳዊት ከተማ ተወልዶላቸዋል ኢየሱስ ጌታ ነው እሱ ጌታ ለመሆን አይደለም የተወለደው ኦልሬዲ ጌታ ሆኖ የተወለደ አምላክ ነው የኛ የምናመልከው የተከተልነው እሱ ነው የተወለደበት ምክንያትም መድኃኒት እንዲሆን ነው እሱ ራሱ መድኃኒት ነው እንጂ መድኃኒት ገና መድኃኒት አይደለም የሚሰጠን መድኃኒት የሆነ ለበሽታ መድኃኒት የሆነ ለኃጢአት መድኃኒት የሆነ ለክፋት ለጨለማ መድኃኒት የሆነ ለኛ ለጠፋብን ነገር መድኃኒት የሆነ ለተበላሸው ነገር መድኃኒት የሆነ እሱ ኢየሱስ ክርስቶስ ተወልዶላችኋል ብዙ ነገሮቻችን በጨለማ ምክንያት የተበላሸው ነገር የታመመው ነገር ካለ መድኃኒት የሆነ ኢየሱስ ክርስቶስ ተወልዶልናል እሱ ነው የምናከብረው እንጂ እኛ የገና አባት ወይ ደግሞ የክርስማስ ትሪውን አይደለም ይሄ መቀየር ማስተካከል የሚገባ ጉዳይ ነው ማለት ነው መድኃኒት የሆነ ጌታ ተወልዶላችኋልና አለ ይህም መልእክት ምልክት ይሆንላችኋል ህፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ የሚገርማችሁ በጣም እኔ ልቤን የሚነካ ነገር ብኖር እዚህ ጋር
ጌታ ኢየሱስ ክርስቶስ ሲወለድ ቦታ አልነበረም፣ ለእንግዶች ማረፊያ አልነበረም። እናቱ ማርያም ምትወልድ መወለጃው ጊዜ ስለደረሰ ከተማው ደግሞ በሕዝብ ቁጠራ ተብሎ ወደዛ ስለፈለሱ መገኛ አልተገኘም እና ቦታ አልተገኘም። አሁንም በዓለም ዙሪያ ላሉ ሰዎች እንዲህ ናቸው። ይሄ የሆነ ታሪክ አሁንም አለ። በዛን ዘመን ለመወለዱ ቦታ አልተገኘም። ለዚህ ጌታ ለሆነው መድኃኒት ለሆነው አምላክ ቦታ አልተገኘም። አሁንም እያንዳንዳችን ሰው በሕይወታችን ቦታ አለን ወይ? ለክርስቶስ ለአምላካችን ለእግዚአብሔር መድኃኒት ለሆነው አምላካችን ቦታ አለን ወይ? እኛ ቦታ አለን ወይ? እስቲ እያንዳንዳችን ራሳችን እንጠይቅ። ለዚህ ጌታ እኛ ቦታ አለን ወይ? ለቃሉ ቦታ አለን ወይ? ለአምላካችን ለመድኃኒታችን ቦታ አለን ወይ? ሰዎቹ ይህንን ጥያቄ እያንዳንዱ ሰው መመለስ የሚገባ ነው። ቦታ ጠፍቶ በግርግም በከብቶች ማደሪያ በበረት ተወለደው ጌታ ቦታ ጠፍቶ ለአንድ ንጉሱ ማለት በዓለማዊው ወይ ደግሞ በሌላው ንጉስ አንድ መንግስት ወይ ደግሞ አንድ ቀበሌ አስተዳዳሪ ያላጣው ቦታ አምላክ የሆነው መድኃኒት የሆነው ጌታ የሆነው ኢየሱስ ክርስቶስ ግን ቦታ አጣ። ቦታ ጠፋ ማለት ነው። ግን ለመጣው ዓላማ ስለሆነ እግዚአብሔር ምንም ቢሆን የትም ቢሆን ይወለዳል። የሚገርማችሁ እኛ ቦታ ብንሰጥም ባንሰጥም ኢየሱስ ክርስቶስ ተወለደ። አሁንም ይሄ ነገር እንዳያመልጠን መጠቀቅ አለብን። ለጌታችን ለመድኃኒታችን ቦታ ሳንሰጥ፣ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ሳንቀበል፣ ዘመን አልፎብን የመጨረሻ ዘመን መጥቶ ወየኛው ሄደን ንስሐ ሳንገባ ክርስቶስን እንደ ግል አዳኝ አድርገን ሳንወስድ ከቀረን ክርስቶስ መምጣቱ አይቀር። ፍርዱ ግን ለእኛ ነው። ኢየሱስ ክርስቶስ መምጣቱ አይቀርም። ኢየሱስ ክርስቶስ መምጣቱ የማይቀር ጉዳይ ነው። ግን እኛ ማወቅ ያለብን ነገር አንድ ነገር አለ። ለዚህ ጥሪ ክርስቶስ ኢየሱስ ጌታ እንደሆነ በማመን ጥሪ ውስጥ ራሳችን ለአምላካችን ቦታ ከሌለን ራሳችን መመርመር አለብን ማለት ነው። በዛን ዘመንም ለክርስቶስ መወለድ ቦታ አልተገኘም ነበረ። ሰዎቹ አላወቁም ነበረ እሱን። ሰዎቹ አልተረዱም ነበረ እሱን። አሁንም እንዲህ እንዳይሆን መጠንቀቅ አለብን። ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጎ ያልወሰደ ሰው፣ ያልተቀበለ ሰው ጊዜው አሁን ነው። ይህን መልእክት ከሰማ ቀን ጀምረ፣ ሰዓት ጀምረ፣ ደቂቃ ጀምረ ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርገ መቀበል ያንተ እድል ፈንታ ነው። እጅ ላይ ነው አለ ወንድሜ። የመዳን ቀን ዛሬ ነው። ክርስቶስ ኢየሱስ ላንተ ብሎ ቦታ ተወለደ፣ በግርግም ተወለደ፣ በበረት ተወለደ፣ ላንተ ብሎ በከብቶቹ ማደሪያ ተወለደ። አሁንም በልብ ቦታ ላይ በልብ መንበር ላይ ካላነገስከው፣ ቦታ ካልሰጠው ይሄ መዳን ያልፋሃ ይሄ መዳን ያልፋል። ላልተቀበሉት አለፈ፣ ለተቀበሉት ግን የእግዚአብሔር ልጆች እንዲሆኑ ስልጣን ተሰጣቸው። ላልተቀበሉትስ አለፈ መዳኑ፣ ፍርዳቸውን ይጠብቃሉ። ወንድሜ እህቴ፣ ይሄ መዳናችን ቀን ዛሬ ነው። ኢየሱስ ክርስቶስን መከተል፣ ኢየሱስ ክርስቶስ እንደ ግል አዳኝ አድርጎ መቀበል የግድ ነው ማለት ነው። የግድ ነው። የሚገርማችሁ ቦታ ጠፍቶ በግርግም ተቀመጠ። ይሄ ምልክት ሆነላቸው። እነሱም እረኞቹ ይህንን ሳዩ በጣም ተደነቁ። ድንገት ብዙ የሰማይ ሰራዊት በመልአኩ ጋር ነበሩ፣ እግዚአብሔርንም አመሰገኑ። የሚገርማችሁ በቃ ይሄ ነው። ወርሺፕ አረጉ፣ ኢንጆይ አረጉ። ኢየሱስ ክርስቶስ በመወለዱ እኛ የሆነ ነገር ያደረግነው ነገር የለም። የሚገርማችሁ እረኞች ይህን ምስራች ቃል ለመስማት ምንም ጥረት አላደረጉም።
ግን በቀላሉ የምስራች ቃል ሰሙ። አሁንም በየቦታችን በየያንዳንዳችን ቤታችን በየያንዳንዳችን መስኮት በቴሌቪዥን በኢንተርኔት በሞባይል በስልክ በተለያየ መንገድ ኢየሱስ ክርስቶስ መወለዱን ዓለም ሁሉ ሰምቷል። ግን ለተቀበሉት ብቻ ነው ይሄንን ተግባራዊ የሆነ ማለት ነው። በነሱ ላይ ህይወታቸው ላይ የተቀበሉት ሰዎች ናቸው ይሄንን መልክ ይሄንን ንጉስ የሾሙት በልባቸው ላይ። በዚህ ደስ ሊላችሁ ይገባል ማለት ነው። ኢንጆይ ማድረግ አለብን። በክርስቶስ መወለድ ኢንጆይ ማድረግ አለብን። መልአክት በመወለዱ በሰማይ በምድር ላሉ ሁሉ ሰላም የተመኙ የሰላም ቃል የተናገሩ ንገርም ይመላክ መልእክት በድንገትም በሰማይ ሰራውት ከመልአኩ ጋር ነበሩ እግዚአብሔርንም አመሰገኑ። ክብር ለእግዚአብሔር በአርያ ይሁን ሰላም በምድር ሰላምም ለሰው ሁሉ በጎ ፍቃድ አሩለ። ክብር ለእግዚአብሔር ሰጡ ሰራውቶቹ የእግዚአብሔር ሰራውቶች መላእክቶች ተሰብስበው እግዚአብሔርን አመሰገኑ። ኢየሱስ ክርስቶስ መወለዱ ኢንጆይ ማድረግ አለብን። ይህንን ደስታ መጣጣም አለብን። ለምን ቢባል እግዚአብሔር በዘመናት የዳብሎስን ሥራ ለመፍረስ የእግዚአብሔር ልጅ እንደተገለጠ ሁሉ ይህንን ድንቅ ሰይጣን እኛ ላይ በሰራው ሥራ በሰራው ሴራ ይህንን የሚያስመልጠን መንገድ ማዘጋጀቱ ሰዎች እንዳይደሰቱ ሰይጣን አሁንም ዛሬም ይህንን ደስታ ይነጥቃቸዋል ማለት ነው። ይህንን ደስታ በውስጣችን እንዳይኖር ያደርጋል ማለት ነው። ግን በዚህ እኛ ደስ ልልን ይገባል። ይህንን ወሬ ስንሰማ ይህንን ዜና ስንሰማ ኢየሱስ ክርስቶስ በመወለዱ ስንሰማ ደስ ልልን ይገባል። ለምን? የዳብሎስን ሥራ የሚፈረስበት መንገድ ፕላን ተዘጋጀ ማለት ነው። መጽሐፍ እንደሚለው የእግዚአብሔር ልጅ የዳብሎስን ሥራ ለመፍረስ ተገለጠ እንደሚለው እንደዛው ማለት ነው። ኢየሱስ ክርስቶስ ከዘመናት በፊት በኤደን ገነት በነበርን ጊዜ አዳምና ሔዋን በነበሩ ጊዜ ነገራችን ያባላሽ ከእግዚአብሔር ጋር ያለን ኮኔክሽናችን ያቋረጠውን እንደገና ሪቦንድ ለማድረግ እንደገና ለመመለስ የተጠቀመበት የተገለጠበት ቀን ስለሆነ ያ ኢንጆይ ማድረግ አለብን። መደሰት አለብን። ከሰራዊት ጋር መደሰት አለብን። ከህዝቡ ጋር መደሰት አለብን። ይህንን ደስታ ለማንም ልንሰጥ አይገባም። ለእግዚአብሔር ክብር መስጠት አለብን። ለእግዚአብሔርን ማመስገን አለብን። እግዚአብሔር በዘመናት መካከል ቃል የገባልንን የመዳኑን ተስፋ እንደገና በእጃችን ስላደረገ ክርስቶስን ስለሰጠን ዓለምን እንዲሁ በመወደዱ ክርስቶስን እንዲሁ ስለሰጠ ለኃጢአታችን ቤዛ እንዲሁ ክርስቶስን ስለሰጠን እኛ ልንደሰት ይገባል። ደስ ሊለን ይገባል። ይገርማችሁ፣ ይሄ ነው ደስታችን። በእግዚአብሔር ፊት ማድረግ አለብን። ለእግዚአብሔር ክብር መስጠት አለብን። ክብር ተመስገን ማለት አለብን። ክርስቶስ ባይወለድ ኑሮ ትንሣኤ የለም ነበር። ክርስቶስ ባይወለድ ኑሮ ለኃጢአት ቤዛ የሚሆን በግ አይዘጋጅም ነበር። ክርስቶስ ባይወለድ ኑሮ መንፈስ ቅዱስ በምድር ላይ አሁን የሚገለጥበት ሥራ አይገለጥም ነበር። ትንሣኤ በጣም በጣም የመጨረሻ ስጦታችን ነው። የእግዚአብሔር የመጨረሻ ስጦታችን ነው። እግዚአብሔር የመጨረሻ ስጦታ አድርጎ ክርስቶስን ስለሰጠን እጅግ አድርገን እናመሰግናለን። ለእግዚአብሔር ክብር እንሰጣለን። ይሄ ለእግዚአብሔር ክብር ይሁን ማለት አለብን። የሚገርማችሁ ይህንን የተናገረው ነገር የሰሙት ሰዎች ፈጥኖም ወጡ። ማርያምና ዮሴፍን በሕፃኑ በእርግርግም ተኝቶ አገኙ። አይቶም ለዚህ ሕፃን የተደረገላቸውን ነገር ገለጡ። የተነገራቸው ነገር ተገለጡ። የሰሙን ሁሉ እረኞች በነገሯቸው ነገር አደነቁ። የሚገርማችሁ አንዳንድ ጊዜ ምን ይሆናል መሰላችሁ? ክርስቶስ ኢየሱስ አዳኝ እንደሆነ
እኛ ይገባናልና ይሄንን ደስታ ደግሞ ለሌሎች መናገር አለብን። እንዴት ማዳናችን እንደፈጸመው መናገር አለብን። ወንጌል መናገር አለብን። ኢየሱስ ክርስቶስ በምድር ላይ ተወለደ ተብሎ ዓለም ሁሉ አሁን ያቃል። በቃ የማቅ የዓለም ክፍል የለም። እኔ አሁን ለምን ክርስማስ ሲወራ ክርስትማስ ነው የሚባለው? ሜሪ ክርስማስ ይባላልና ተወለደ ተብሎ ይታወቃል። ግን ግርግሩ ጋጋታው ደግሞ ወደ ሌላ ተቀይሯል። አሁን በገና አባት በክርስማስ ትሪ በስጦታ በመናም ተቀይሯል። ግን ለኛ ለክርስቲያኖች የመጨረሻ ማለት የመሰረቱ የሁሉም መሰረት የክርስቶስ መወለድ ነው። የክርስቶስ መወለድ በየትኛውም ነገር ሊሸፈን አይገባም። በየትኛውም ነገር ልንደብቀው አንችልም። እና ክርስቶስ ተወልዷል። ክርስቶስ የተወለደው ለኛ ቤዛ ሊሆን ነው፣ ለኃጢአታችን ቤዛ ሊሆን ነው፣ ከእግዚአብሔር ጋር ያለን ሪሌሽንሺፕ ሪቦንድ ለማድረግ ነው፣ እንደገና ለማደስ ነው፣ የጥልን ግድግዳ ለማፍረስ ነው የተወለደው። ኢየሱስ ክርስቶስ በመስቀሉ በጣሩ የጥልን ግድግዳ ፈረሰ እንደሚለው መጽሐፍ ማለት ነው። ይሄ የሆነው ደግሞ በመወለዱ ነው፣ ሰው በመሆኑ ነው። ኢየሱስ ክርስቶስ መጥቶ እኛ ጋር እኔ በጣም አማኑኤል የተባለው ቃል እኮ ቀላል አይደለም። እግዚአብሔርን ከኛ ጋር አገኘ ነው። ከኛ ጋር ነበረ እግዚአብሔር እንደማለት እኮ ነው። እከሌ ከኛ ጋር ነበረ ለማለት አማኑኤል እንላለን ይባላል። አሁን በዕብራይስጥ ማለት በግሪኩ ማለት ነው። እና ማለት ከኛ ጋር ነበረ፣ እግዚአብሔር ከኛ ጋር ነበረ። ይህንን እግዚአብሔር ከኛ ጋር መሆኑን ያወቅ ነው እየተቀበል ነው። ይህንን መልእክት ሌሎቹ እንዲሰሙ ማድረግ አለብን። የመጨረሻ የሚለው በክርስቶስ በመወለዱ ደስ ያላለው አንድ ሰው ብቻ ነው፣ ማለት አንድ አካል ብቻ ነው። እሱም ከሰማይ ቤት የተባረረው ሲሶ ሰይጣን ብቻ ነው። ያልተደሰተ የዓለም ክፍል የሰማይ ክፍል የለም። ለዓለም ሁሉ የሚሆን ታላቅ ደስታ ነው በመወለዱ። በሰማይ ደግሞ ታላቅ ደስታ መሆኑን በመላእክቶቹ በመልአኩ ጋር የነበሩም የሰማይ ሰራዊት ምስጋናን ሲያቀርቡ መጽሐፍ ቅዱስ ይናገራል። ያልተደሰተ አንድ አካል ብቻ ነው፣ እሱም ዲያብሎስ ነው። በዚህ እንዳንደሰት የደስታችን ነገር ደግሞ መልሰን ለሰዎች እንዳናካፍል የሚያደርገው ዲያብሎስ ዛሬም ይህንን እውነት ገብቶን መወለዱ እውነትም ደስታ ነው፣ ታላቅ ደስታ ነው፣ ታላቅ ምስራች ነው። ተወልዶልናል። ለኃጢአቴ፣ ለበደሌ፣ ለመተላለፈ እግዚአብሔር ኪዳኑን ጠብቆ በብሉይ ኪዳን የነበረውን ለእሱ የተነገረውን አሁን በአካል አገኘ ነው እንዳሉት ማለት ሲሞን ጴጥሮስ ሲሞን ማን ነበረ? ቤተ መቅደሱ ውስጥ የነበረው ሰውዬ በመንፈስ ቅዱስ ተረድቶ ስሙ ኢየሱስ ክርስቶስ እንደሚወለድ አውቆ ሲጠባበቅ የነበረው ሰውዬ ማለት ነው። አሁን በአርያም መሰናበት ትችላለህ እንዳለው ማለት ነው። መወለዱን አውቆ አይቷልና መዳንን አይቼዋለሁና ህዝቡን የሚያድን መዳን አይቷል ተገልጧልና አሁን መሄድ እችላለሁ አለ። ተስፋውን በመንፈስ ቅዱስ ተረድቶ ሲጠባበቅ የነበረው ስምዖን ራሱ እንዲህ አለ። ስለዚህ ወንድሞቼ፣ እህቶቼ ኢየሱስ ክርስቶስ የተወለደው ለኃጢአታችን ነው፣ ለበደላችን ነው። ሰው ልጅ ሆኖ ደግሞ ያላጠፋ ክፍል የለም፣ ያልበደለ ክፍል የለም። ሁላችን በእግዚአብሔር ዘንድ ጎዶሎ ነን፣ ኃጢአተኞች ነን። አንድስ እንኳን ንጹህ የለም፣ አንድስ እንኳን ቅዱስ የለም፣ አንድስ እንኳን ከእግዚአብሔር ከራሱ ቅዱስ አምላክ በስተቀር ማለት ነው። እና ኢየሱስ ክርስቶስ ተወልዶልሃል። ኢየሱስ ክርስቶስ ለአንተ ብሎ ተወልዶልሃል። ለአንተ ለኃጢአታችን፣ ለአንቺ፣ ለሁላችን ተወልዶልናል። በዚህ ደስ ልን ይገባል። ኢየሱስ ክርስቶስ ትናንትና ሲወለድ ቦታ እንዳጣ አሁንም በልባችን ቦታ እንዳያጣ እሰጋለሁ። ለዚህ ሁሉ ደግሞ ምላሽ መስጠት አለብን። እኔ በር ላይ ቆሜ አንኳኳል። ለሚከፈትልኝ ሰው ካለ ደግሞ ከእሱ ጋር ገብቼ እራት እበላለሁ አለ። በዮሐንስ ራእይ ውስጥ እንዳለው ያለውን ክፍል ማለት አሁን የተናገርኩት እና ልክ እንደዛው ኢየሱስ ክርስቶስ ዛሬም ልባችን ይፈልጋል። ቦታ እንድንሰጠው ይፈልጋል። ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችኋል፣ ተቀበላችሁ
እንድትቀበሉ እመክራችኋለሁ። ወንድሜ ምክር ሰጣችኋለሁ። መጽሐፍ ቅዱስ ከዚህ በላይ የለም፣ ከዚህ በላይ ስጦታ የለም፣ ከዚህ በላይ ፍቅር የለም። ፍቅር ይሄ ነው ላል ዮሐንስ ሲናገር አንደኛ ዮሐንስ 4:10 ላይ ያለው ማለት ነው። ፍቅር ይሄ ነው፣ ፍቅር ይሄ ነው። እሱም ከወደደን ከእግዚአብሔር ጠላት ሆነን ሳለን ወዳጅ ያደረገን እሱን ወደደን እንጂ በደልን በደለኛ ሆነን ሳለ እሱ በወደደን በእግዚአብሔር ፍቅሩን የገለጠልን እሱ ነውና ከዚህ የሚበልጥ ስጦታ የለም። የገና ስጦታ ሰዎች ሊሰጣችሁ ይችላሉ፣ እናንተም ተቀብላችሁ ይሆናል። ግን ከስጦታ ሁሉ በላይ ደግሞ ዛሬ እየሰጣችኋለሁ እኔ ኢየሱስ ክርስቶስን ተቀበሉ፣ እንደ ግል አዳኛችሁ አርጋችሁ ተቀበሉ። እሱ ነው ዋና ስጦታ። እሱ ነው ከኃጢአት ከጨለማ ከዳብሎስ ግዛት ወደ ሚደነቅ ብርሃን እና ወደ እግዚአብሔር ወገንተኝነት ወደ እግዚአብሔር በሰማይ ባለው በእግዚአብሔር ቀኝ ባለው በክርስቶስ የምትሆኑበት ስጦታ ይሄ ነው። መንገዱም ይሄ ነው። እውነትም መንገድም ኢየሱስ ክርስቶስ ነው። ይሄንን ሳንናገር ይሄንን ሳናወራ ክርስማስ ሲሆን ስጦታውን ሙጥጥ አርገን ተቀብለን ክርስማስ ትሪው ጋር ፎቶ ተነስተን የእንትኑ ሁሉ ነገር አርገን ክርስቶስን ማናሳይ ከሆነ ክርስቶስን ማናገር ከሆነ ገና የቱ ነው ታዲያ? ገና የቱ ነው ታዲያ? መጠጡ ነው? መብላቱ ነው? ይሄ ሁሉ ገና አይደለም። ገናችን ኢየሱስ ክርስቶስ ነው። እሱ መናገር አለበት። እሱ መታወስ አለበት። እሱ መዘከር አለበት። የሚዘከረው የሚነገረው ስለ ኢየሱስ ክርስቶስ መሆን አለበት። በገና ጊዜ ተወለደልን። እንጆይ ማድረግ አለብን። እንጆይ እናረጋዋለን በሴሌብሬሽኑ እንጆይ ማድረግ አለብን። ግን በሴሌብሬሽኑ መሃል ደግሞ ክርስቶስን ካልገለጽ ነው ክርስቶስን ካላሳየን ዋጋ የለውም። እና ዛሬ ትልቁ ስጦታ ሰጣችኋለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አርጋችሁ ተቀበሉ። ኢየሱስ ክርስቶስ ለእናንተ ነው ተወለደው። እግዚአብሔር የመጨረሻ ስጦታም ይሄ ነው። ከዚህ በኋላ ምንም ስጦታ የለም። እግዚአብሔር ከዚህ በኋላ የሚሰጠን ነገር የለም። የምንድንበት የምንቀደስበት የምንጸድቅበት ስጦታ ሰጥቶናል። እሱም ልጁ ኢየሱስ ክርስቶስን። ሰላምና ጸጋ ከእናንተ ጋር ይሁን። ባላችሁበት ሁሉ ሰላም ይብዛላችሁ። እንኳን ለልደት በዓሉ አደረሳችሁ። ለኢየሱስ ክርስቶስ ቦታ ስጡ። ተባረኩ። ሻሎም።